ሰላም ውድ አበሻ ወርቴ ከታታዮቻችን፣ በዛሬው ዝግጅታችን ላይ ስለ ታዋቂው ኢትዮጵያዊ ራፐር አሚኔ የህይወት ታሪክ እናወራ ወደናል። ወደ ታሪኩ ከመሄዳችን በፊት ግን ሰብስክራይብ ማድረግ እንዳትረሱ፣ ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን ይመቻችሁ። አዳማ አሚኔ ዳንኤል በአፕሪል 18/1994 ከኢትዮጵያ ወላጆች በኖርዝ ፖርትላንድ ተወለደ። አሚኔ በቤንሰን ፖሊቴክኒክ ሃይ ስኩል የተማረ ሲሆን በማርኬቲንግ ደግሞ ፖርትላንድ ስቴት ዩኒቨርሲቲ ውስጥ ለሙዚቃ ብሎ እስከሚያቋርጥ ድረስ ይማር ነበር። አሚኔ ኮምፕሌክስ በተሰኘው ኢንተርቴንመንት ድርጅት ውስጥም በኢንተርኔት ይሰራ ነበር። አሚኔ በጃንዋሪ 17 2014 ላይ የሙዚቃ ህይወቱን ኦዲሲ ቱ ሚ በተሰኘ ሚክስቴፕ ጀመረ። በኦገስት 31 2015 ደግሞ ኮሊንግ ብሬዮ የተሰኘ ሁለተኛ ሚክስቴፕ ለቀቀ። ማርች 9 2016 ካሮላይን የተሰኘ ዘፈን ሰርቶ ሙዚክ ቪዲዮን ራሱ ዳይሬክት አድርጎት በቪቮ ዩቲዩብ ቻናሉ ላይ ለቀቀ። ዘፈኑም በቢልቦርድ ሆት 100 ላይ የ96ኛ ደረጃ በመያዝ የጀመረ ሲሆን ከዛም ወደ 11ኛነት ከፍ ማለት ችሎ ነበር። ጁን 2017 ላይ ዘፈኑ 3 ታይምስ ፕላቲነም ሰርቲፊኬት ተሰጥቶት ነበር። ኦገስት 2016 ላይ አሚኔ ከሪፐብሊካን ሪከርድስ ጋር አብሮ ለመስራት ተፈራረመ። በዛውም ባብ የተሰኘ ሁለተኛ ሲንግሉ ኖቬምበር 4 2016 ላይ ለህዝብ አቀረበ። በኖቬምበር 15 2016 ላይ ካሮላይን የተሰኘ ዘፈኑን በቱናይት ሾው ስታሪንግ ጂሚ ፎለን ላይ አቀረበ። በዛም ከህዝቡ ብዙ አድናቆት ማግኘት ችሎ ነበር። ማርች 9 2017 መሰርስ የተሰኘ ሌላ ሲንግል ዘፈን ሰርቶ ቪዲዮውን በአፕሪል 7 2017 ላይ በቻናሉ ለቀቀ። ዘፈኑ እንደ ሜሲ ኤሊዮት ባሉ በሁለት ሺዎች ራፕ ዘፋኞች ኢንፍሉዌንስ የተሰራ ሲሆን ኦፊሻል የሆኑ የዘፈኑ ሪሚክስ ደግሞ ከራሷ ከሜሲ ኤሊዮትና እንዲሁም ከኤጄ ትሬሲ ጋር እንዲሰራ አድርጎታል። አሚኔ በ2017 XXL ፍሬሽማን ክላስ ላይ ከነ ኤቡጊ ውዳ ሁዲ፣ ፔኒ ቢ ሮክ፣ ፕሌቦይ ካርቲ፣ አግሊ ጋድ፣ ሜድ ኢን ቶኪዮ፣ ካፕጂ እንዲሁም XXX ቴንታሲዮን ጋር አብሮ መመረጡም እናስታውሰው ነው። ከዛም በሶስት ቀናት ልዩነት ውስጥ ተርፍ የተሰኘ ሌላ ሲንግል ሰርቶ ለቀቀ። በጁን 22 2017 አሚኔ ጉድ ፎር ዩ የተሰኘ የመጀመሪያውን ስቱዲዮ አልበሙን ከቨረት አሳወቀ። ከዛም በተጨማሪ ትራክ ሊስቱንም ለህዝብ አቀረበ። ከዛም አልበሙን በመከተል ብላንድስ እንዲሁም ዊድን ክራሸር የተሰኘ ዘፈን ሚጎስ ከሚገኘው ኦፍሴት ጋር አብሮ ለቀቀ። አልበሙ በጁላይ 28 2017 ላይ የተለቀቀ ሲሆን አንድ ሳምንት ውስጥ 13000 ኮፒ በመሸጥ በቢልቦርድ 200 ቻርት ላይ የ31ኛ ደረጃ መያዝ ችሎ ነበር። አሚኔ በ2018 በተለቀቀው ስፓይደርማን ኢንቱ ዘ ቨርስ ፊልም ላይ ኢንቪዚብል የሚል ማጀቢያ ሙዚቃ ሰርቶ ነበር። ይህም ለአሚኔ የመጀመሪያው ነበር ለፊልም ሳውንድ ትራክ ሲሰራ። ፌብሩዋሪ 26 2020 አሚኔ ከብዙ ጊዜያት ቆይታ በኋላ ሽም የተሰኘ ሲንግል በመስራት እንዲሁም ሜ 29 2020 ሪሪ የሚል ሌላ ዘፈን ከለቀቀ በኋላ ኮምፐንሴቲንግ ከአንገት አጋ ለቀቀ። ከዛም ሁለተኛ የሆነውን የስቱዲዮ አልበሙን ሊምቦ በኦገስት 7 2020 ላይ ለአድማጮቹ አቀረበ። አሚኔ በዘፈን ህይወቱ እንደ ቢኢቲ ሂፓፕ አዋርድ እንዲሁም በግራሚ አዋርድ ላይ መታጨት ችሎ ነበር። ይህም በብዙ ኢትዮጵያውያን እንዲሁም በብዙ አፍሪካውያን ላይ እንዲታወቅ አድርጎታል። አሁን ላይ አሚኔ በሎስ አንጀለስ ሲኖር ኳንቲን ታረንቲኖ እሱ የሚወደው አርቲስት እንደሆነ ሲናገር ይሰማል። አሁን ላይ ፊልም ዳይሬክቲንግ እንዲሁም ፋሽን ላይም እየሰራ ይገኛል። በ2017 ላይ ከሄላኒ የእሱ ገርልፍሬንድ እንደነበረች ይነገራል። ከዚህም በተጨማሪ አሚኔ የድሮን የአሜሪካ ፕሬዚዳንት ዶናልድ ትራምፕ በአደባባይ በመተቸት ከሚታወቁ ራፐሮች መካከል አንደኛው ነበር። ለዚህም አብነት የሚሆነው በቱናይት ሾው በነበረው ፐርፎርማንስ ማብቂያ ላይ እንዲህ ሲል ተናግሮ ነበር። ማይ ፓረንትስ አር ኢሚግራንትስ to this country. They come to this country for a better opportunity, just like everyone else. ሲል ተናግሮ ነበር። ስላሚኒ ያላወራናቸው ነገሮች ካሉ ኮሜንት ሴክሽን ላይ መጻፍ እንዳትረሱ። ያላችሁን አስተያየት፣ ሀሳብ እንዲሁም ሌሎች ነገሮች ካሉ ኮሜንት ላይ አስቀምጡልን። ኢንስታግራማችን ሀበሻውድ ፎሎ ማድረግ እንዳትረሱ። እንዲሁም ቲክቶክ ላይ ሀበሻውድ በሚል አካውንት መጠናል። እሱንም ፎሎ ማድረግ እንዳትረሱ። ለወዳጅ ለዘመድ እንዲሁም ለጓደኞቻችሁ ሼር አድርጉ ቪዲዮውን። በቀጣይ በሌላ ሂፕ ሆፕ ታሪክ እንመለስላችኋለን። እስከዛው ድረስ ግን ይመቻችሁ። ስለሽ ደስ ይለኛል ያልሽው ያትሻላል ስለሽ ቦታ ያልማ